ጤና ይስጥልን ተመልካቾቻችን፣ ኦቤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ከዜናዎቹ ጋር ሰለሞን አይሉ ነኝ። ወደ ቀዳሚው ዜና ስናልፍ በክልሉ በአንዳንድ አካባቢዎች የተፈጠረውን ያለመረጋጋት ችግር ለመፍታት የክልሉ መንግስት ከኦነግ ጋር በጋራ ለመስራት ኮሚቴ አዋቅሮ ቢንቀሳቀስም በኦነግ በክልሉ ተፈጻሚ አለመሆኑን ኦዲፒ አስታወቀ። የኮሚቴውን የስራ ሂደት በተመለከተ የኦሮሞ ዲሞክራሲያዊ ፓርቲን በመወከል የኮሚቴው ሰብሳቢ አቶ ሞገስ ኢዳዬ መግለጫ ሰጥተዋል። ጽጌ ደረሰ። በኦሮሚያ ክልል በአንዳንድ አካባቢዎች የተፈጠረውን አለመረጋጋትና ሰላም ወደ ነበረበት ለመመለስ የኦሮሞ ዲሞክራሲያዊ ፓርቲና የኦሮሞ ነጻነት ግንባር ኦነግ በጋራ ያዋቀሩት ኮሚቴ የስራ ሂደትን በተመለከተ የኦሮሞ ዲሞክራሲያዊ ፓርቲን በመወከል የኮሚቴው ሰብሳቢ አቶ ሞገስ ኢዳኤ መግለጫ ሰጥተዋል። በሀገሪቱ አሁን በተገኘው ለውጥ የሁሉም አካል ድርሻ እንደነበረና ለቀጣይነቱም ሁሉም ሊረባረብ ይገባል ያሉት አቶ ሞገስ በኦሮሞ ህዝብ ስም ከሚንቀሳቀሱ ፓርቲዎችና ከሌሎች ተፎካካሪ ፓርቲዎች ጋር በጋራ ለመስራት ጥረት መደረጉ ና አሁንም እየተደረገ መሆኑን በመግለጽ ለዚህ ማሳያም ከዚህ ቀደም ወደ ኤርትራ አስመራ ሉካን ቡድን ተልኮ ከኦነግ ጋር በጋራ ለመስራትና ፓርቲውም ወደ ሀገር ገብቶ በሰላማዊ መንገድ የፖለቲካ እንቅስቃሴውን ማድረግ እንዲችል የተደረገው ስምምነት አንዱ ማሳያ መሆኑን ተናግረዋል። በዚህ መሰረትም በሁለቱ መካከል በአስመራ የተደረገውን ስምምነትና ከሀገር ሽማግሌዎች ጋር በተደረገው ውይይት የአካባቢውን ሰላም ወደ ነበረበት ለመመለስ በጋራ 6 አባላት የያዘ ኮሚቴ በማዋቀር የክልሉ ፕሬዚዳንት አቶ ለማ መገርሳና ኦነግ ሊቀመንበር አቶ ዳውድ ኢብሳ በተገኙበት የጋራ እቅድ አውጥተው ወደ ስራ ለመተግበርም ከስምምነት ተደርሶ እንደነበረ አቶ ሞገስ ተናግረዋል። ፓርቲዎቹ ምንድነው የተስማሙት የሚለው ለህብረተሰቡ ግልጽ ስላልሆነ ለማዋቅሮቻችንና ለህዝብ እንደዚህ በሚዲያም መግለጫ እየሰጠን ህዝቡ ግንዛቤ እንዲያገኝ ማድረግ አለብን። የህግ በላይነት እና ሰላም መከበር አለብን። የልማት ስራ ላይ እንቅፋት መፍጠር የለብንም። ልማት መቀጠል አለበት። ህብረተሰቡ አገልግሎት ማግኘት አለበት በሚለው ላይ ተስማምተን መስማማት ብቻ አይደለም፣ በጊዜ ገደብ ነው ያሰር ነው። መቼ ነው የሚሰሩት የሚለውንም በጊዜ ገደብ አስረን ነው ወደ ስራ የገባ ነው። በሀገሪቱ አሁን የተገኘው ለውጥ ቀጣይነት እንዲኖረው ታስቦ በተቋቋመው ኮሚቴ ከኤርትራ የመጡት የኦነግ ታጣቂዎች በአርዳይታ የሀገሪቱን ህገ መንግስት ከሰለጠኑ በኋላ 742 ወደ ኦሮሚያ ፖሊስ መቀላቀላቸው፣ 12 የመንግስት ስራ ለመስራት አስፈላጊውን መረጃ እያሟሉ መሆናቸው፣ 340ዎቹ የግል ስራ ለመስራት ስልጠና መውሰዳቸውና ቀሪዎቹ 9 ከተለያዩ ክልል የተውጣጡ በመሆናቸው የኪስ ገንዘብ ተሰጥቷቸው ወደ ክልላቸው መሄዳቸውና በኮሚቴው የተዘጋጀው እቅድ እስከታች መዋቅር ድረስ እንዲደርስ ከተሰራ ውጪ ሌሎች በስምምነቱ መሰረት ወደ ተግባር አለመቀየራቸውንም ተናግረዋል። ያለውን ሰራዊት ማስገባት ይቅርና ሌላ ሰራዊት እየሰለጠነ ነው። ሰራዊቱ ራሱ ግንዛቤ መፍጠር አለብን ያልነው በቂ ግንዛቤ አልተፈጠረም። በዚህ ኮሚቴ ስቲል ብዥታ አለ። ምንድን ነው ስምምነቱ የሚል ከየ አቅጣጫው ይጠየቃል። የህገ በላይነትና ሰላም ማስፈን አለብን ያልነውም አልተሳካም። እስካሁኑ ሰዓት ድረስ ግጭቶች አሉ በክልላችን ውስጥ። በዚህ ላይም ውጤት አላመጣም። የኮሚቴ የልማት ስራም እየተሰራ አይደለም። በእኛ ክልል ተወሰኑ በተለይ ምዕራቡ አካባቢ ላይ ህዝቡ አገልግሎት አጥተዋል። የእኛ ክልል ብቻ አይደለም፣ ቅድም እንደጠቀስኩት ቤንሻንጉልን ብትወስዱ ከፍተኛ ችግር ውስጥ ነው ያሉት። የእቅዱ ሙሉ በሙሉ ወደ ተግባር አለመቀየርም ይላሉ አቶ ሞገስ። መግለጫውን በሁለቱ ኮሚቴ በጋራ እንዲሰጥ ነበረ ጥሪ የተደረገልን። ከኦነግ ኮሚቴዎች በኩል አልተመቸንም ብለው አልተገኙም ይመስለኛል። የሾማችሁ ሰው አስተዳደር ጸጥታ ቢሮ የሾማችሁ ሰው ሰራዊቱ ሄዶ ተጠሪነቱ ለሱ ስለሆነ ህዝብ የሚጠላውና ሰራዊቱ የማይፈልገው ሰው ጋር አብሮ መስራት አይችሉም የሚል ነገር ያነሳሉ። ይሄ በቅሬታ መልክ አመራሩም ያነሳል። በኦዲፒ በኩል ቀረ የምንለው ነገር የለም። ሁሉም ነገር ተሟልቷል ወይ ለስራው የተባለው ሰርተናል። እኛ በመዋቅራችን በኦነግ መዋቅር ላይ ችግር እንዳይፈጥር እቺ 15 ቀን ስራ እስከምንሰራ ድረስ አስፈላጊው ነገር ሁሉ እንዲፈጸም አድርገናል። በተቀመጠው ቀነ ገደብ ስምምነቱ አልተፈጸመም ተብሎ የሚተው ሳይሆን በቀጣይም በጋራ ለመስራትና የክልሉን ሰላም ለማረጋገጥ አቅጣጫ ተቀምጦ የሚቀጥል መሆኑንም በመግለጫው ተገልጿል።
የህግ የበላይነት እንዲረጋገጥ ህብረተሰቡ ለጸጥታ አካላት ጋር ድጋፍ ማድረግ እንዳለበት የኦሮሚያ ፖሊስ ኮሚሽን አስታወቀ። ኮሚሽኑ ህገወጥነትን ማስቀረት በሚቻልበት ሂደት ላይ በየደረጃው ካሉ የፖሊስ አመራሮች ጋር መክሯል። ሃይማኖት ከበበ ዘገባውን አድርሰናለች። ፍቃዱ አይችሉ። ወንጀልን በመከላከል ህግ የበላይነትን እናረጋግጥ በሚል መሪ ቃል ከዞንና ከተሞች ከተውጣጡ የኦሮሚያ ፖሊስ አመራሮች ጋር ውይይት ተካሂዷል። ውይይቱ ያስፈለገበት ዋናው ምክንያትም የፖሊስ ኃይሉ በተደራጀ መልኩ በህገ ወጥ መንገድ በመደራጀት የህብረተሰቡን ሰላም የሚያውኩ አካላትን ለህግ በማቅረብ ሁሉም ነገር ህግን መሰረት አድርጎ እንዲከናወን ግንዛቤ ለመፍጠር መሆኑን የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል አለማህዮ እጅጉ ተናግረዋል። መና ከበርባደት ሶጂም ሶማ ኦጀቹ ረትረኮሁም ጅራል ህዝቡ እንደፈለገው ተንቀሳቅሶ የልማት ስራውን እንዳያከናውን ችግር ተፈጥሯል። ህዝቡ በተለያየ መንገድ የህግ የበላይነት እያረጋግጣችሁ አይደለም የሚል ቅሬታ እያነሳ ነው። ይህ ደግሞ እውነት መሆኑን በመገንዘባችን በተደራጀ መልኩ በአፋጣኝ ሁሉም ነገር ህግና ህግን ብቻ መሰረት አድርጎ እንዲከናወን ከዞንና ከተሞች በተወጣጡ የፖሊስ አመራሮች ተመሳሳይ ግንዛቤ አግኝተው የህግ የበላይነት እንዲያረጋግጡ እንዲሁም ህጉን ተላልፎ የተገኘውን ደግሞ በህግ መጠየቅ እንዲቻል ነው ውይይቱ ያስፈለገው። በሀገሪቱ አሁን እየተመዘገበ ያለው ለውጥ ከግብ እንዲደርስ ወንጀልን በመከላከል የህግ የበላይነትን ማረጋገጥ ወሳኝ ነው ያሉት ኮሚሽነሩ በተቀናጀና አፋጣኝ በሆነ መልኩ የህግ የበላይነትን በማረጋገጥ ጠንክሮ መስራት ያስፈልጋል ነው ያሉት። ቶኮቶኮንሳ ሆጂቸ ከራሳፊሰተን ኦጀቹ ረት ዱበት ተርክፈችቱ ጅር እያንዳንዱ ስራውን በአፋጣኝ በመስራት ረገድ መጓተት ይስተዋላል። ሌላው የግንዛቤ እጥረት ያለበት ሁኔታም አለ። ይህ ደግሞ ትክክል አለመሆኑን በግልጽ ተነግሮት የህግ የበላይነትን ለማረጋገጥ ማንኛውም አካል ባለመጠበቅ ሊተቀን በመስራት ጥሩ ለውጥ እንዲመጣ በሚል ላይ በጥልቀት መክረንበታል። ምክንያቱም የህብረተሰቡ ፍላጎት ሰላም ነው። እኛ ደግሞ ግዴታችንን መወጣት አለብን። የውይይቱ ተሳታፊዎችም በተቀናጀ መልኩ ህዝቡን ከጎናቸው በማሰለፍ ወንጀል እንዳይስፋፋ በመከላከል የህግ የበላይነትን ለማስከበር ዝግጁ መሆናቸውን ተናግረዋል። ንጉዳን እንፖኑ ንረጥ የፈነው ጀኑ በቀጣይ ትልቁ ትኩረት አድርገን ልንሰራበት የሚገባው ጉዳይ ወንጀል እንዳይፈጸም ህብረተሰቡን በማሳተፍ እንዲሁም የፖሊስ አባላቶቻችንን በንቃት በማሳተፍ የህግ የበላይነትን ለማረጋገጥ ከምንጊዜውም በበለጠ ሁኔታ የምንሰራ ይሆናል። በዚህም አጠቃላይ ግንዛቤ አግኝተናል። የኦሮሚያ ጸረ ሙስና ኮሚሽን በክልሉ በሙስና ወንጀል የተጠረጠሩ 75 ሰዎች በቁጥጥር ስር መዋላቸውን አስታውቋል። ኮሚሽኑ በጉዳዩ ላይ ሲያካሄድ በነበረው ምርመራ ዙሪያ መግለጫ ሰጥቷል። ጽጌ ደረሰ። የኦሮሚያ ጸረ ሙስና ኮሚሽን በሙስና ወንጀል በህዝብና በመንግስት ንብረት ላይ ምዝበራ ፈጽመዋል በተባሉ ተጠርጣሪዎች ላይ መዝገብ በመክፈት ባደረገው ክትትል ግለሰቦችን በቁጥጥር ስር እየዋለ መሆኑን አስታወቀ። በዚህ ሳምንት ብቻ በተደረገው ክትትልና በተከፈተው 10 መዝገቦች በሙስና ወንጀል ከተጠረጠሩ ግለሰቦች መካከል 75ቱ በቁጥጥር ስር መዋላቸውን የኦሮሚያ ጸረ ሙስና ኮሚሽን ኮሚሽነር አበበ ከበደ በሰጡት ጋዜጣዊ መግለጫ ገልጸዋል። ገልሜወኒ ቆረና ከኛረጅራን በዚህ ሳምንት ካከናወነው ክትትል በተከፈቱት 10 መዝገቦች 75 ግለሰቦች በቁጥጥር ስር መዋል ተችሏል። ከዚህም ከ71 ሚሊዮን ብር በላይ በመንግስት ላይ ምዝበራ መድረሱን አረጋግጠናል። ስልጣንን ያላግባብ መጠቀም፣ የተጣለባቸውን የህዝብ አደራ በአግባቡ አለመወጣት፣ ሐሰተኛ መረጃዎችን ትክክለኛ አስመስሎ መጠቀም፣ ህጋዊ ያልሆኑ ንብረቶችን ህጋዊ ማስመሰልና ተጠርጣሪዎችን በመደገፍ ያልተገባ ጥቅም ለማግኘትና መሰል ጉዳዮች ላይ ተጠርጣሪዎቹ ክስ እንደተከፈተባቸው ተገልጿል። ገልሜወን የከመላመልቱማ ቶፍታፊ ወጉማወን አዳዳ ፈየደሙዳን ወንጀሉ የተጣራው የተለያዩ ምርመራዎችን በማካሄድ ነው። እስካሁን የኦዲትና ሌሎች ምርመራ የሚፈልጉ ከ20 በላይ መዝገቦች ያልተጠናቀቋሉ። እስካሁን በቁጥጥር ስር ከዋሉ ግለሰቦች መካከል የኦሮሚያ ብድርና ቁጠባ ተቋም ዋና ዳይሬክተር የነበሩት አቶ ተሾመ ለገሰ፣ የተቋሙ የማኔጅመንት ኮሚቴ የነበሩት አቶ ተሾመ ከበደና ወይዘሮ መስከረም ደበላ፣ የኦሮሚያ ግዢና ንብረት ማስወገጃ ኤጀንሲ ዋና ዳይሬክተር የነበሩት አቶ መሐመድ ቃሲም፣ የኤጀንሲው የማኔጅ ኢንቨስትመንት ኮሚቴ አባል አቶ እንዳልካቸው በላቸውና አቶ ይልማ ኤሬሳ፣ የኦሮሚያ መንገዶች ባለስልጣን ዳይሬክተር የነበሩት አቶ አብዶ ገለቶ፣ የቀድሞ የሻሸመኔ ከተማ ከንቲባ አቶ ፈይሳ ረጋሳና ምክትላቸው የነበሩት አቶ አብዶ ገበየው፣ በጅማ ዞን የማሾ ወረዳ አስተዳዳሪ የነበሩት ፋንታ በቀለ ከካቢኔያቸው ጋር በሙስና ወንጀል ምክንያት በቁጥጥር ስር ከዋሉት መካከል እንደሚገኙ ተገልጿል። የኮነም መማት ኦጅራውልች ነገሩ
መስካውን የተያዙ ወንጀለኞች ከየምስራ ቤቱና ከህብረተሰቡ የሚመጡ ጥቆማዎች እየተገኙ ናቸው። ከዚህ በተጨማሪም እንደ ኮሚሽነሩ ገለጻ ከሆነ ባለፉት 5 ወራት ብቻ በተከፈተው 79 መስገቦች ከ200 ሚሊዮን ብር በላይ በመንግስት ገንዘብ ላይ ምዝበራ መድረሱን በመግለጽ ከ79 መስገቦች መካከልም በ30ዎቹ መስገብ ላይ በተላለፈው ውሳኔም በ143 ግለሰቦች ላይ ከ3 ወር እስከ 21 ዓመት የእስር ቅጣት ውሳኔ መተላለፉንም ተናግረዋል። በሳውዲ አረቢያ ማረሚያ ቤት ታስረው የነበሩ 451 ኢትዮጵያውያን ወደ አገር ቤት እንዲመለሱ ማድረጉን የውጭ ጉዳይ ሚኒስቴር አስታውቋል። ወደ አገር የተመለሱት ኢትዮጵያውያኑ በጅዳ፣ በጂዛንና አካባቢዋ በተለያዩ ጉዳዮች ታስረው በእስር ላይ የቆዩ መሆናቸውንም የሚኒስቴሩ ቃል አቀባይ ጽህፈት ቤት አስታውቋል። በሳውዲ አረቢያ መንግስት ምህረት ኢትዮጵያውያኑ ወደ አገራቸው እንዲመለሱ የዲፕሎማሲ ማግባባት ስራ መሰራቱንም ነው ሚኒስቴሩ ያስታወቀው። ሚኒስቴር መስሪያ ቤቱ ባለፈው ሳምንት ወደ 2400 የሚሆኑ ዜጎችን ከሳውዲ አረቢያ፣ 231 ዜጎችን ደግሞ ከታንዛኒያ መመለሳቸው ይታወሳል ሲል የዘገበው ኤፍቢሲ ነው። ኦቤን ለአሁኑ ያዝናቸውን ዜናዎቻችን እናጠናቀቅን። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።